ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የሰኔ 24 ዓ.ም የቀትር ዜናዎችን ይዘንላችሁ ቀርበናል በዚህ የዜና እወጃችን በአዲስ አበባ አካኪ ቃልቲ ክፍለ ከተማ ደራር ሁለተኛ ደረጃ ትምህርት ቤት የኦሮሚያ ክልል ሰንደቅ ዓላማ መሰቀሉን አስመልክቶ ስለተፈጠረው ጉዳት ያደረሰ ረብሻ እንነግራችኋለን በተጨማሪም ትናንት ጦር ኃይሎች አካባቢ በሚገኘው የአዲስ አበባ መጅልስ ግቢ ውስጥ ስለተፈጠረው ረብሻ ፖሊስ የሰጠውን ምላሽ ይዘናል ጋዜጠኛ ተመስገን ደሳለኝ ዛሬ ፍርድ ቤት ቀርቧል ጋዜጠኛ ታዲዮስ ታንቱ ፍርድ ቤት እንዲፈቱ ቢፈቅድም ፖሊስ እምቢ ብሏል ስንታየ ቸኮል ወደ አዲስ አበባ መጥቷል እነዚህንና የሌሎች እስረኞችን ጉዳይ በስፋትን ነግራቸዋለን የተባበሩት መንግስታት ድርጅት በኢትዮጵያ የተፈጸሙትን የሰብአዊ መብት ጥሰቶች የሚመረምር ኮሚቴ ወደ ኢትዮጵያ ሊልክ መሆኑ ተሰምቷል አብራችሁን ቆዩ ተመድ ያቋቋማቸው የሰብአዊ መብት መርማሪዎች ወደ ኢትዮጵያ ሊመጡ ነው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ለኢትዮጵያ ያቋቋመው አለም አቀፍ የሰብአዊ መብቶች መርማሪ ኮሚሽን ወደ አዲስ አበባ መግባት ፈቃድ አግኝቷል የፈረንሳዩ የዜና ወኪል ኤኤፍፒ እንደዘገበው ኮሚሽኑ ወደ አዲስ አበባ መግባት ከኢትዮጵያ መንግስት ፈቃድ አግኝቷል የኮሚሽኑ መርማሪዎች ወደ ክልሎች መንቀሳቀስ እንዲችሉ የኢትዮጵያ መንግስት ፈቃድ እንዲሰጣቸው መጠየቃቸውንም የዜና ወኪሉ ዘገባ ያመለክታል የተባበሩት መንግስት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ የእርስ በእርስ ጦርነት የተፈጸሙ የጦር ወንጀሎችንና የመብት ጥሰቶችን የሚመረምር ቡድን አባላትን የሰየመው በመጋቢት ወር ነበር በወቅቱም ኢትዮጵያ አለም አቀፍ መርማሪ እንዲቋቋም የተላለፈውን ውሳኔ እንደማትቀበለውና አንዳንዶች የሰብአዊ መብቶች ጉባኤ ለፖለቲካ ዓላማ ማራመጃነት ሲጠቀሙበት በድጋሚ ማየቷ እንዳሳዘናት ገልጻ ነበር ይህ የመርማሪ ኮሚሽን የማዋቀር እርምጃም በውስጥ ጉዳዩ ለመግባት የሚደረግ ሙከራ መሆኑን በመጥቀስ ድረስ እንደማትቀበለውና እንደማትተባበርም ገልጽ ነበር ይታወቃል የተባበሩት መንግስታት ሰብአዊ መብቶች ኮሚሽን ላለፉት ጥቂት ወራት የደረሰበትን ምርመራ አስመልክቶ ረቡ ዕለት ለምክር ቤቱ ሪፖርት ማቅረቡ ተሰምቷል ምክር ቤቱ በትግራይ ጥቅምት 242013 ዓ ም ተቀስቅሶ በአጎራባቾቹ የአማራና የአፋር ክልሎች በተዛመተው የእርስ በእርስ ጦርነት የተፈጸሙ የዓለም አቀፍ የሰብአዊ መብቶች የስደተኛ ህጎችና ሌሎች ጥሰቶችን ለማጣራት በሚል ነው ኮሚሽኑን ያቋቋመው የኮሚሽኑ አባል የሆኑት ስቴቨን ራትነር ለፈረንሳዊ የዜና ወኪል እንደተናገሩት ወር አጋማሽ ላይ ወደ አዲስ አበባ የሚሄድ እቅዳላቸው የዚህ ጉዟቸው አላማም ወደ ሌሎች ክልሎች ያልተገደበ የእንቅስቃሴ ፍቃድ ማግኘት መሆኑን ገልጸዋል የኮሚሽኑ አባላት በግንቦት ወር ከኢትዮጵያ የፍትህ ሚኒስቴር ጋር ተገናኝተው ወደ ኢትዮጵያ ለመግባት ፍቃድ እንዲሰጣቸው ጥያቄ ማቅረባቸውን የኮሚሽኑ ሊቀመንበር ካሪ ቤሪ ሙሩንጊ ተናግረዋል ሙሩንጊ አክለውም ለኢትዮጵያ መንግስት ያቀረብነው አዲስ አበባን የመጎብኘት አዎንታዊ ምላሽ አግኝቷል ብለዋል በአዲስ አበባ በሚኖረን ምክክር የሰብአዊ መብት ጥሰት ወደ ተፈጸመባቸው አካባቢዎች መርማሪዎችን እንዲገቡ ከጥቃት የተረፉትንና የጥቃት ሰለባዎችን እንዲሁም ምስክሮችን እንዲያገኙ ፍቃድ ይሰጠናል ብለን ተስፋ እናደርጋለን ሲሉ ማክለዋል። በኢትዮጵያ በተለይም በኦሮሚያ ክልል አሁንም ከባድ የሰብአዊ መብቶች ጥሰቶች ሳይቋረጡ መቀጠላቸውን መርማሪ ኮሚሽኑን እጅግ እንዳስደነገጠው በወጣው መግለጫ ጠቅሷል የመንግስት ጸጥታ ኃይሎች ሰላማዊ ሰዎችን በመግ ና በማሰር እንዲሁም ታጣቂ ቡድኖች በተለይ በአማራ ብሄር ተወላጆች ላይ በርካታ ጥሰቶችን ፈጽመዋል ብሏል በአገሪቱ ለተፈጸሙትና አሁንም እየተፈጸሙ ላሉት ከባድ የመብት ጥሰቶች ተጠያቂነት ማስፈን አስፈላጊ እንደሆነ መግለጫው አጽንት ሰጥቶበታል የመርማሪ ኮሚሽኑ ሰብሳቢ ካሪቤቴ ሙሩንጊ የኢትዮጵያ መንግስት የሰብዊ መብት ጥሰት ወንጀል ፈጻሚዎችን ለህግ የማቅረብ ከፍተኛ ኃላፊነት እንዳለበት ተናግረዋል ስለሆነም ኮሚሽኑ ወደ ክልሎች የሚሄድ ፍላጎቱ ከተመለሰ ወደ ወለጋ ያቀናል የሚል ግምት ተሰጥቶታል ፖሊስ በአዲስ አበባ መጅሊስ ግቢ ውስጥ በተፈጠረ ረብሻ ጉዳት መድረሱን አስታወቀ የፌዴራል ፖሊስ ትናንት ማምሻውን በሰጠው መግለጫ የኦሮሚያ አለመግባባቶችን ሰበብ በማድረግ ጽንፈኛ ያላቸው ኃይሎች ከውስጥና ከውጭ ጠላቶች ጋር በመቀናጀት የሀገሪቱን ሰላምና ድህነት ለማወቅ እየሰሩ መሆኑን ባገኟቸው መረጃዎች ማረጋገጥ ች ብሏል በዚህም በትናንትና ዕለት የተደራጁ ኃይሎች የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቢሮን መስታወት በመሰባበር መጠነኛ ጉዳት አድርሰዋል ሲል ገልጿል ፖሊስ እነዚህን ኃይሎች በቁጥጥር ስር አውሎ በህግ አግባብ ተጠያቂ እንዲሆኑ ምርመራ እያጣራባቸው መሆኑን ይገልጻል ከዚህ በተጨማሪም በፖሊስ ጽንፈኛ የተባሉት ኃይሎች ከውጭ ጠላቶች ጋር ተቀናጅተው የሀገሪቱን ጸጥታ ለማደፍረስ የተለያዩ መሳሪያዎችን ወደ ሀገር ውስጥ ለማስገባት ጥረት እያደረጉ እንደሆነ የተገኘው መረጃ ያመለክታል ከድርጊታቸው በማይቆጠቡት ላይ ጥብቅ ህጋዊ እርምጃ የሚወስድ መሆኑንም ፌዴራል ፖሊስ አስታውቋል ጦር ኃይሎች አካባቢ በሚገኘው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ረብሻ መፈጠሩን የምክር ቤቱን ሰራተኞች ዋቢ አድርገን በትናንትና ዕለት መዘገባችን ይታወሳል ትናንት ሐሙስ ሰነያ 2014 ጠዋት ጀምሮ ፍላጎታቸው በግልጽ ያልታወቀ በርካታ ወጣቶች ወደ አዲስ አበባ መጅልስ ግቢ በመምጣት ረብሻ መፍጠራቸውን የገለጹት ሰራተኞቹ ወጣቶቹ ድንጋይ በመወርወር መጠነኛ ጉዳት ማድረሳቸውን ለሮሃ ቲቪ ተናግረዋል በድንጋይ ውርወራው በተቋሙ ጥበቃዎችና በህንፃው ላይ መጠነኛ ጉዳት መድረሱን የነገሩን የአይን እማኞች፣ ከደቂቃዎች በኋላ ቁጥራቸው ቀላል የማይባል የፌዴራል ስ አባላት በቦታው በመገኘት የወጣቶቹን ረብሻ ለማስቆም ጥረት ማድረጋቸውንም አስረድተዋል ከፌዴራል ፖሊስ አባላቱ መምጣት በኋላ የአዲስ አበባ መጅሊስ ፕሬዝዳንት ሼክ ሱልጣን አማን ወደ ቢሮ መግባታቸውን የገለጹት እማኞቹ የምክር ቤቱ ጸሐፊ ሼክ ሐሚድ ሙሳ በረብሻው ወቅት ቀድሞኑ ቢሮቸው ውስጥ እንደነበሩና ወጣቶቹ ሰብረው ለመግባት መሞከራቸውን አስረድተዋል የረብሻው ፈጣሪ ወጣቶች ዋና ፍላጎት ባይታወቅም በምክር ቤቱ አመራሮች ላይ የተቃጡ ዘለፋዎችና ስድቦች መስተጋባታቸውን በቦታው የነበሩ የመጅሊሱ ሰራተኞች ለርዋ ተናግረዋል በተፈጠረው ግርግርም በአካባቢው ውጥረት መፈጠሩን እንዲሁም የምክር ቤቱ ሰራተኞች ከፍተኛ መረበሽና ስጋት ውስጥ መግባታቸውን በወቅቱ ማወቅ ችለናል። በሱዳን ወታደራዊ መንግስት ተኩስ ተከፍቶባቸው ያጡ ዜጎች ቁጥር ማሻቀቡ ተሰማ ሌትናል ጀነራል አብዱልፈትህ አልቡርሃን የሚመሩት የሱዳን ወታደራዊ መንግስት ለተቃውሞ ወደ ጎዳና ወጥታቸኋል በሚል ሰበብ የአስር ሰዎችን ህይወት ቀጥፏል የአፍሪካ መፈንቅለ መንግስት ቤተ ሙከራ የምትባለው ሱዳን ከወታደራዊ መንግስት አገዛዝ ነፃ መውጣት ከተሳናት ከሶስት አስርት ዓመታት በላይ ሆኗታል በመላው ሱዳን በተለይም በአገሪቱ ከተሞች የአልቡርሃን መንግስት ይውደቅ የሚሉ የአንፈልጋችሁ የሚያሳዩን ድምጾች መሰማታቸውን ቀጥለዋል የሱዳን ዶክተሮች የበርካታ ሰዎች ህይወት አልፏል ቆስለዋልም አያሌ ሲሉ ተደምጠዋል የቢቢሲ ዘገባ የአገሪቱ የጸጥታ ኃይሎች በበርካታ ከተሞች ከፍተኛ ቁጥር ካለው ተቃዋሚ ጋር መፋጠጣቸውን ያሳያል የፖሊስ ኃይሎች ጉዳት የደረሰባቸው ተቃዋሚዎች ህክምና በሚደረግላቸው ሆስፒታል ውስጥ ሰው ለመግባት ጭምር ሙከራ ሲያደርጉ እንደነበር የህክምና ባለሙያዎች የአይን እማይነን ብለዋል ተቃዋሚዎቹ መንገዶችን በመዝጋትና የተለያዩ ጽሑፎችን በማስነበብ በአልቡርሃን ላይ ያላቸውን ፖለቲካዊ ጥላቻ አሳይተዋል ወታደራዊ መንግስቱ ከስልጣን ይውረድ የሰልፈኞቹ ዋነኛ መፈክር ነው አስለቃሽ ጋዝ ውሃ እንዲሁም የተለያዩ አድማመበተኛ መሳሪያዎችን መጠቀም የባስ ብሎም ጠብ መንጃ ወደ ሰልፈኞቹ መተኮስ በሱዳን ምድር በተለይም በካርቱም በመንትየዋ ከተማ አምዱርማን የተለመደ እየሆነ መጥቷል ካርቱሞች ወደ ፕሬዝዳንታዊ ቤተ መንግስቱ ቢያምሩም የአብዱልፈታ አልቡርሃን ታማኝ ወታደሮች አጸፋዊ መላሻቸው ስልጡን የተ ተቃውሞ አካሄድን በጦረኝነት ለመቀልበስ ሲጣጣሩ ተስተውለዋል ተብሏል የኢንተርኔትና የስልክ አገልግሎትም በሱዳን በትናንትና ሁለት ተቋርጧል ከሰሞኑ የወጡ ዘገባዎች እንደሚያሳዩት ኢትዮጵያና ሱዳን በሚዋሰኑበት የምዕራብ ጎንደሩ መተማ ከተማ ግጭቶች እንደነበሩ ተጠቁሟል የተፈጠረውን ግጭት ተከትሎ የሱዳን መንግሥት እውነቱን ከሚያባብሱ ድርጊቶች በመቆጠብ ድርጊቱን ሊያረግቡ የሚችሉ እርምጃዎችን እንደሚወስድ የኢትዮጵያ መንግስት ተስፋ እንደሚያደርግ ማውጣቱ አይዘነጋም እርድ ቤቱ ለጋዜጠኛ ታዲዮስታንቱ የፈቀደውን የዋስትና መብት ፖሊስ አልቀበልም አለ አቶ ታዲዮስ ታንቱ የተከሰሱበት ወንጀል የዋስትና መብት የሚከለክል ስላልሆነ የዋስትና መብታቸው ተጠብቆ ክሳቸውን በውጭኖ እንዲከላከሉ እንዲወሰን ጥያቄ ቀርቦ እንደነበር በትናንትና ዕለት ጠበቃቸው አቶ አዲሱ ጌታን ለሩሃ መግለጹ ይታወሳል ይሁንና አቃቢ ህግ ክሱ ተደራራቢ ስለሆነና አንደኛው ክስ ለብቻው የእድሜ ልክ እስራት የሚያስቀጣ ስለሆነ ከወንጀሉ ክብደት የተነሳ በዋስ ቢወጡ ችሎቱን አክብረው ሊቀርቡ ስለማይችሉና ድጋሚ ወንጀሉን ስለሚፈጽሙ በማለት ተቃውሞ ነበር ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልድታ ምድብ ሶስተኛ ወንጀል ችሎት ግን በትናንትና ሁለት በ15 ብር ዋስትና እንዲወጡ በአብላጫ ድምፅ ብይን መስጠቱን ጠበቃቸው አቶ አዲሱ ትናንት ገልጸውልን ነበር ይህንን መሰረት በማድረግም የአቶ ታዲዮስ ባለቤት ከፍርድ ቤቱ የማስፈቻ ትእዛዝ በመያዝ ወደ ታሰሩበት ፖሊስ ጣቢያ ብሄዱም ፖሊስ አልፈታ ማለቱን ነው አቶ አዲሱ በዛሬ ዕለት የነገሩን ከትናንት ጀምሮ ባለቤታቸው አቶ ታዲዮስን ለማስፈታት ቢንቀሳቀሱም ፖሊስ ግን የዜና እስከጠናቀረበት ሰዓት ድረስ የፍርድ ቤቱን ትእዛዝ ሳያከብር ቀርቷል ይህ በእንዲህ እንዳለ ጋዜጠኛ ተመስጌን ደሳለኝ በቀረበበት ክስ ላይ የዋስትና ብይን ለመስጠት በድጋሚ ተቀጥሯል በድጋሚ ተቀጠረው በዋስትናው ላይ ተወያይቶ ውሳኔ ላይ ለመድረስ አንድ ዳኛ በመጉደላቸው ምክንያት ነው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት በተሟላ ዳኛ ዋስትናው ላይ መርምሮ ብይን ለመስጠት ለሰኞ ሰኔ 27 ቀን 2014 ዓ ም ቀጥሯል በተመሳሳይ አሻራ ሚዲያ ና የንስር ሚዲያ ጋዜጠኞች እንዲሁም ቲና በላይ ዛሬ አርብ ሰኔ 24 2014 ዓ ም ከጠዋቱ 3 ሰዓት በአማራ ክልል ጠቅላይ ፍርድ ቤት የቀረቡ ቢሆንም መርማሪ ፖሊስ ችሎት ላይ ባለመቅረቡ ፍርድ ቤቱ ለዛሬ 8 ሰዓት ቀጠሮ ሰጥቷል ትናንት በባህር ዳር በዋለው ችሎት በ30 ብር ዋስትና እንዲወጣ የተወሰነለት ስንታየው ቻኮል ደግሞ ወደ አዲስ አበባ መዛወሩንና ሜክሲኮ በሚገኘው የፌዴራል ፖሊስ መታሰሩን ባ ድራስ በምስል አስደግፎ መረጃውን አጋርቷል ቃሊቲ በሚገኘው ደራርቱ ሁለተኛ ደረጃ ትምህርት ቤት የኦሮሚያ ክልል ባንዲራ መሰቀሉን ተከትሎ ረብሻ ተነሳ በአዲስ አበባ ቃሊት የሚገኘው ደራርቱ ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ የኦሮሚያ ክልል ባንዲራ መሰቀሉን ተከትሎ በተማሪዎችና በጸጥታ ኃይሎች መካከል ረብሻ መፈጠሩ ተሰምቷል በአዲስ አበባ አካኪ ቃልት ክፍለ ከተማ ስር የሚገኘው ደራርቱ ሁለተኛ ደረጃ ትምህርት ቤት ተማሪዎች ዛሬ ሰኔ 24 ማጠቃለያ ፈተና እየወሰዱ በነበረበት ወቅት ኦሮሚያ ክልል ሰንደቅ ዓላማ መሰቀሉንና ተማሪዎችም ከፈተና ሲመለሱ ተሰቅሎ የተመለከቱትን ሰንደቅ ዓላማ በማውረዳቸው ረብሻ መነሳቱን ረሃ ከምንጮቹ አሰምታለች የሮሃ ምንጮች እንደገለጹት ከሆነ በአሁኑ ሰዓት በአካባቢው የመከላከያ ሰራዊትን ጨምሮ በርካታ ቁጥር ያላቸው የመንግስት የጸጥታ ኃይሎች ይገኛሉ በተፈጠረው ረብሻም ትምህርት ቤቱ ላይ ጉዳት የደረሰ ሲሆን በትምህርት ቤቱ የኦሮሚያ ቋንቋን የሚያስተምሩ መምህራንም ከተማሪዎች ጋር ድንጋይ ሲወራወሩ መታየታቸውን ምንጮቻችን ነግረዋል በዚህ ዙሪያ የሚኖሩ ተጨማሪ መረጃዎችን እየተከታተለን የምናደርስ ይሆናል ከዚህ ቀደም በአዲስ አበባ በሚገኙ የተለያዩ የመንግስት ትምህርት ቤቶች የኦሮሚያ ክልል ሰንደቅ አላማ መሰቀሉን ተከትሎ ግጭቶች መነሳታቸው ይታወሳል ተመልካቾቻችን የሮሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም